አሁን ዮኒዬ ደሞ እንደምለውም ገባ በቃ የተለያዩ ሰዎች ለምሳሌ እብዶች አንድ ቀን ተሳውስ እንደሆነ ዮኒ አንድ እብድ ራቁቱን መድረክ ላይ ወጣው መድረክ ላይ እየሰበኩ ይያለው በል ብሎ መጣ እና ከዛ በኋላ ራቁቱን ነው መለመላውን ህዝብ አለ ምንም አምልጧቸው ነው አምልጧቸው ነው ጸልዩ ኦኬ እዛ የጸሎት ክፍል ነበር ጓዳ ነበረች እሺ አይደኛ ሰዓት ያለባት በመስኮት አመለጣቸውና መድረክ ላይ በመስኮት ወል እንደ እንዳሞራ ዘሎ ወጦ ቀጣ መድረክ ላይ ተገኘ ማለት ከባር ከዛ በናዝሬቱ በኢየሱስ ክርስቶስ ስም አዛሎ ብዬ አንገቱን ይዤ ወደ ጉባኤ እንዳትዞር ብዬ ወደ እንትን ወደ ግርግዳው ወስጄው አንድ ዮኒ እና ግርግዳ ላይ ጥክስ ጥክስ ነበር ተጻፈበት ትልቅ ጨርቅ ነበር እኔ ኤልሻዳይ ነኝ የምል ይዞ አለበሰው በዚህ እጁ ገንጥሎ አው ተቀለልኩት ተቀለለው እዛው በዛ እኔ ኤልሻዳይ ነኝ የምል ጥክስ ነበር በጥክሱ ተቀለልኩ ወንድሞችም መጡ ይዞ ሄዱ ከዛ ከጊዜ በኋላ ተፈውሶ ልብስ ይዞ መጥቶ ሲመሰክሩ የተለመዱ ነገር ነው እነዚህ ነገሮች የተለመዱ ነው አንድ ጊዜ ማረሳ ኛ አገልግልን ደክሞን የወጣን ይያለ አንድ መንፈስ የት ነው መተዱ ይላል ሰው ሁሉ ሄዷልኮ ጉባኤው ጽግጅል የት ነው መተዱ ነው ማን ያለው ማን ነው ምናምን ብለ እንድስነ መድናን እኔን አስራቹ እናንተ እትዳላችሁ ለካ አንድ መንፈስ ይገርም አየ የእግዚአብሔር መንፈስ ገልጦት ጩይስም ባል አልጩይም ብሏል እሺ ከወንበር ጋራ ተጣብቀ ይቅር በጌታ በኢየሱስ ስም እስክትወጣ ተብሎ ታዟል ፕሬዝ ጋድ ከዛስ ድውጣ 9 ሰዓት ላይ 9 ሰዓት ላይ አይደል የት ሄዳላችሁ እኔን አስራችሁ ይላል ማን አንተ ማለት እዴ ከዛ ጮህና ጮህያ ምንድነው ብለን ስንሄድ እኔን አስራችሁ የት ነው የምትሄዱት አለ ልንወጣ ነበር ዋው እንደገና እዛ ስራ ጀመረ እዛ መል ተመለሰን ስራ ጀመረን አጣጣበቅ ስለላለው አው እና አይንቀሳቀስም ምን ማለት አይችልም ተጣብቀ ያለው ይላል ቃል ወጣላ እንዴ እዛ በቃ ሰውዬ ተፈወሰ ነፃ ወጣ እንዲህ አይነት ነገሮች ነበሩና የእግዚአብሔር ልዑና ነበር በመገለጥ ከሚፈወሱም ሰዎች ደግሞ ይልቅ በእግዚአብሔር ልዑና ትክክ በእግዚአብሔር ልዑና የሚፈውሱ ሰዎች ብዙ ናቸው አናቃቸው እና ተፈውሶ ይሄዳሉና ግን ሳይነካ ይሄደ ሰው የለም በእውነት አሁን አንዳንድ አገልጋዮች አሁን ተላላቅ አገልጋዮች አሉ አሁን እነ ወንድም ተከስቴ ማሪ ሱም በአደባባይ ስለመሰከሩ ነው ሱም የጠራውት ትክክ አሁን እሱ መጣበት ጊዜ የሆነ ሚሽነሪ ጋር ነበር የሆነ ሚሽነሪ ጋር እነሱ ያው እንግዲህ ከጎጃም መጥቶ ኦኬ ቆይ ቆሎ ተማሪ ነው ባል ቆሎ ተማሪ ነበር ሆኖ አንድ ሁለቱን ሚሽነሪ ወስዶ ጌታ መስክሩላቸው እሺ ከራ ያኖራቸው ነበር እና ተከስቴ ደሞ እንግዲህ ገና ነው ገባምለ እና የሆነ ቃ አግንቶ መርካቶ ሄዶ ሽጦ ልመለስ ነው ከዛ በዛ በር ላይ ሲያልፍ ገባ ወደ አደራሹ ሲገባ አሁን የገባ ልጅ እንዲህ አይነት ልብስ ለበስክ እንዲህ አይነት ነገር ልታደርግ ያለ እግዚአብሔር ስለሚፈልግ በእጅ ያለውን መልስ አንተ ለትልቅ ክብር ትፈልጋለህ በመገለጥ ነው መጣለት ደንግጬ አለ ስመሰክርልህ ማለት በጣም ደንግጬ ሰው ሁሉ በቃ ያያየኝ ልብሴን ለብ ምልክት ስለተነገረ ያያየኝ ይጄ የሆነ ምናምን ነበር መለስኩ እግዚአብሔር ቀባው ልጁም በኃይል አስነሳው እነዚህ ነገሮችን ታለ ገባ ለምሳሌ አሁን ዮናስ ተሾመ ጎተራ ያለው ልጅ አሁን እኔና ዮኒ ስንወጣና ስንገባ ጨርቃችን ነበር ሜዳሶ ነበር እኛ እናቀም ነበር እንደነሱ ፈው ጌታው ቀባኝ ምናምን ይያለ ልብሳችን ለካ ይነካ ያለች እግዚአብሔር አስነሳው ባይል ታቃለ ብዙ አለ አሁን ሄኖክ ታቆ እንደሆነ አላቀም አሁን ዳላስ ያለ አፍሪካ ላይ ብዙ አገሮች ዘጠኝ አገሮች እየተጠራ ክሩሴዶች እዚህ የሚያካሄድ ወንድም አለ እዛ ነው እንደዚህ በቃ አኖይንትድ አዎ
ጊታሬን ሁሉ ይዤ ስወጣ ጊታሬን ባክ ልሸከምልህ ብዬ አደርስ ነበር አለ። ልጅ ነው የዛን ጊዜ 12 13 ዓመት ቢሆነው ነው። ሄኖክ አው ልክ ነህ። አሁን ትልቅ አገልጋይ ሆኗል አፍሪካ ውስጥ፣ ትልቅ ኬንያ ውስጥ፣ ታንዛኒያ ውስጥ፣ የተለያዩ ሀገሮች ውስጥ አይ ቲንክ አንጎላም ልጅ ወደ 9 ሀገር ነው የነገረኝ። እና ትልቅ ነገር ነው በውስጡ የሚገለጠው ፎሶች፣ ዴሊቨራንሶች እና እንደዚህ ብዙ ሰዎች ተነስተዋል። እነ ወዳጅ ነው ይሁን ማለት ዶክተር ወዳጅ ነው እንደ ዶክተር ወዳጅ ነው በዚህ ጊዜ ነው እንትን አሉትና በኋላም እንግዲህ እንመጣበት ይሆናልና ምንድነው እልውና ለሊፈልገ ነው እግዚአብሔር በእልውና የሚፈወሱ ሰዎች የእግዚአብሔር መገኘቱ ሪል ነበር። አንዳንድ ቀን ታቃለ ንፋስ ይመጣ ነበር ሰዎች እንደዛ ይመስል ነበር። አው ንፋስ ነበር የሚመጣው የመንፈስ ንፋስ በኃይል ይመጣና ጉባኤውን ብቻ ከዳር እስከ ዳር እንዲያነቃንቃል። ያን ጊዜ እዚህም ጮት ነው እዛም ጮት ነው እዚህም ጮት ነው ግማሹ መንፈስ ቅዱስ ተሞላ ግማሹ ተፈውሻሉ አጋንንቱ ዛጋይ ጮዋል እንትን ነው። አንዳንድ ቀን ደግሞ ዳመና እንዳለ ቤቱን ይሞላ ነበር። እና ይሄ በዚህ ጊዜ አየ የማይፈወስ የካንሰር አይነት የለም፣ የማይፈወስ ኤችአይቪ አይነት የለም፣ የማይፈወሱ የማይሰሙ ሰዎች ማዩ ሰዎች እንዳልኩ እኛ ቪዲዮ ስለማንደግፍ በዛን ጊዜ እንግዲህ ይሄ አሁን ሳስበው ልጅነታችን ትክክል አለመሰልጠን ነው እንጂ ምስክርነት ገባ ብደረግ ምንም ነገር አለበት ለቀጣይ ተውልድ ዶክመንት ነው አንነበርም። እና እኛ እንግዲህ እንጠነቀ እንዳልኩ የጌታ ስም አሉ በዙራችን ምነካኩ ሰዎች አሉ ገባ ዝም ብሎ በቃ መንፈስን ተቃጠል ተቃጠል ይላሉ። መንፈስ አጋንንት መንፈስ ነው እንዴት ነው የሚቃጠለው ይላሉ። ምተቹ ሰዎች አሉ ገባ ሙራነን የሚሉ አውቀና ለምን ሰዎች አሉ። እኛ ትኩረታችን ከጨጓራና ከእንትን መልክታቸው አልፈም ይላሉ መገለጡ ከጨጓራ ጨጓራ ቀላል ይመስል ፈውሱ አው ምን ይወድቃ አጥሉ ነበር አ የነሱ ፈውስ ከወድቃ አልፈም ነበር ምሉን ነበር ስንት እኮ ቆሞ ይሄደ ማለት ነው። እና እዛ አከባቢ ነውና እኛ ለፕሮግራሙ በጣም ጥንቃቄ እናደርግ ነበር። ኢቭን የዮኒ አባት ጋሽ ሰይፉና ጋሽ እንዳለ እንዳለ ምስክር ቤት አ ምስክር አሁን እነሱ አማካሮቻችን ነበሩ። እነሱን ቁጭ አድርገናቸዋል ጉባኤ ውስጥ ቁጭ በሉ መድረኩ ላይ የምታዩትን ክፍተት ንገሩን ነበር ምን ነው እነሱ ይነግሩን ነበር እቺን በዚህ ቢታስተካክሏት ይሄን በዚህ ምን ነገር እዛ ላይ ነው አለ ነው። ግን እግዚአብሔር በኃይል ሰራ ነበር በኃይል ሰራ ነበር። አንዳንድ ቀን እኛ ያው እንፈራረቃለን ታቃለ ስናገለግል እኔ ያው የሆነ ነገር ዮኒ ተረኛ ሆኖም እንኳን ትምብል በነገራችን ላይ በቃ መልእክት አሉ ሰው ይውጣ ነው ምን ነው የናይል የመድረክ ኮምፒቲሽን የለብንም ምን ነገር የለም እሱም በግድ ነው መውጣው እኔም በግድ ነው መውጣው በመሰረቱ አንተ ቀደም ነው እንደዛ የምናቆየው እንደዛ ስቲል እኔ አንድ አገልጋይ ኮንፈረንስ እንኳን እጄ ከሄድኩኝ ያ መንፈስ ነው መጣብኝ እና ናናስ ከጸልይ ይሏሉ ወዲ ይሆንባቸዋል እንዴት ሰጠኝ ማይክ ምናምን አለ እንደዚህ ነው ያደግነው እና በቅብብሎሽ ነው እና እኔ እየተናገርኩ ያለው ዮኒ ዮኒ ነገር ከመጣለት እኔ ለቀለታለሁ ይገባል እሱ ሊጨርስ ይችላል ፕሮግራሙ ገባ ሊጨርስ ይችላል እንዴት ተቀብሎ ይጨርሳል ምን ነገር ተመስገል ሊጨርስ ይችላል ገባ እንዴ ነውና የእግዚአብሔር ልውናና መገኘቱ አሁን ዮኒ እንዳልኩ አንድ ጊዜ ጊታር ከያዘ በቃ መንፈስ ይመጣል የትንቢት መንፈስ ይመጣል መተንበይ ይጀምራል መጋለጥ መገለጥ መናገር ይጀምራል ግሎሪው ይመጣል የእግዚአብሔር ልውና ቤቱን ይሞላል። እና በዛውስ ተላላቅ ፈውሶች ይመጣሉ በኋላ ነው እንግዲህ መስዋዕት ይጀምራል። ለምሳሌ መውለድ የማይችሉ ሴቶች መውለድ የማይችሉ ወንዶች መስማት የጀመረው ነገር ነው። እኔ አሁን የሚገርም ነገር ነው አሁን ባለፈ ዲሲ አንዲት እህት ነገር ነገረች አይ ቲንክ ሩጉዞና ይያለች ልጇ በሆዱ ወዳውስ ሞቷል መሰለኝ እንደዛ አይነት ኢንፎርሜሽን ሰምታለች። እና መጣች ቀጠና ሁለት በቀጠና ሁለት ወደ ቀጠና ሁለት ቀዳሜ ስትመጣ እግዚአብሔር የሞተውንም ቢሆን ያስነሳል ብላ ስትመጣ መጀመሪያ መልእክት መጣላት እንደዚህ የሚያምሽ እርጉዝ ይሆንሽ ጽንሱ ላይ ችግር ያለው ጽንሱ አይሞትም ጽንሱ ይወለዳል እቺ የምትወለደው ልጅ በአለም ተፈላጊ ትሆናለች ትልቅ ሰው ትሆናለች የምን መልእክት መጣ ገባች
ልጅቷ ደና ሆነች ተወለደች አደገች አሁን እስከ ማስተርስ ወሰርታ ዩኤን ውስጥ መስለኛል ተሰራለች እንዲህ ነገሮች ተሰማለ በተለያየ አቅጣጫ እና የሚጨበጡ የሚዳሰሱ የእግዚአብሔር እልውናና ክብሮች ነበሩ እኔም ምስክር ነኝ እነት ለመናገር እኔም በደንብ ተካፍያለሁኝ የኛ የኔ ወዳጆችም አሉ አሁን ነሮቤል ያገለገሉ ያሉ ነዳዊት እድሉን ማግኝተዋልና ቀጠና 2 የወጣት አገልግሎት ውስጥ በነበርኩበት የቀዳሚ ፕሮግራም መምጣት ምን ያህል ሪቫይቭድ እንደሚያደርገን አይነው አቃለውና ፕሮግራሙ ውስጥ በመገኘት ብቻ መናፍስቶች ሲወጡ ሰዎች ሲፈወሱ እና ይሄ ማረሳው እንደ ትናንት ድምጽ ጆሮዬ ላይ ያለ በተለይ የጉባኤው ድምጽና የጸሎት እንትን ስቲል ጆሮዬ ላይ ያለ ጸልዩ ሲባል ከዳርዳር ነው ንብ ነው የሚመስለው ጉባኤው እና በጣም ድንቅ የሆነ ጊዜ ነው እግዚአብሔር የሰጠን እናንተንም በዚህ ደግሞ እግዚአብሔር ተጠቅሞባችኋል እንደው ጥሩ ነው ፍሬዎቹ በዚህ አገልግሎት ውስጥ ቻሌንጅ አልነበረም ወይ ይሄንንስ እንደው እናነሳ ቀደምም ሃይላይት ፓስተር ስትናገር ነበር አገልግሎት መቼም የተጠረገ መንገድ ብቻ አይደለም በወቅቱ የነበረው ቻሌንጅ ምን ነበር መቼም ከኛ ዘመን ጋር አንድም ባይሆን እናንተ ወደፊት እንዳትሄዱ ልታገለግሉ ስትሉ ቻሌንጅ የሚሆንባችሁ ምን ነበር እንዴትስ አለፋችሁት እሱ ፓስተር ወዳንተ ለምጣ ፓስተር ዮናስ እንግዲህ ከመንፈሳዊ ተቃውሞ ባሻገር እኛ ትልቁ ምን ነቀፍበት ነገር የሰዓት ጉዳይ ሰዓት አጠብቁም ነው ይረዝማ የፈውስ አገልግሎት ደግሞ ማለት ሰው ሆስፒታል ሄዶ ያድራል ይውላል ገንዘቡን ከፍሮ ካርድ አውጥቶ እዚ ላይ ሲመጣ ሰው ለምን ቀር እንደሚለው አላቅም ግን ዋናው ምን ነቀፍበት ይሄ ነበርና በዚህ በጣም ቻሌንጅ ነበርብን እኛ እንሞክራለን መታዘዝ አለብን ይላል ለመታዘዝ እንሞክራለን ግን ይሄዳል ሰዓቱ ማለት ሰው ዛጋ ይታሰረ ሰው አለ ነፃ መውጣት አለበት እንደውም አንድ ጊዜ እንደዚሁ እኔና ታሪክ ተጠርተን በጣም ተወቅሰን እና ያው አንድ ጊዜ ሰው የሚቀመጣል እንትን የሚል ሰዓት የሚቆጣጠር እና እኔ ማረሳው በግሌ ማለት ነው ልክ ፕሮግራሙን የዛን ቀን የሚጨርስ እኔ ነበርኩ በስተቀኝ በኩል ፀሐይ የምትባላለች ብላም የምትጨነግፍ ወልዳለች እና ስሟን ጠርተ ተናገር አለኝ በኋላ ጠርቼ ስናገር ከዛ ወለ እንደ ዝናብ መጣ 45 ደቂቃ እንደገና ሳላቋርጣ እና በጣም ያው በኋላ ተወቀስኩኝ ወጥቼ በአንድ በኩል ይሄ የሚገፋ ነገር አለ ፍሬውም ደግሞ ስታይ አዎ በሌላ በኩል ደግሞ ትልቁ በቃ እየተጠራን እናንተ አትታዘዙ ማትሰሙም ምን ይባለው ይሄን ነበር አንድ ጊዜ እንደው ፕሮግራም ሁሉ 7 ሰዓት ላይ አድርገውብን ነበር ያው ለመገደብ ያህል መጀመሪያ አካባቢ የሙዚቃ መሳሪያ የሳውንድ ሲስተም የመስጠት ማንገራገር ነበር ለፕሮግራሙ ቶሎ ቅና ለመስጠት ተቸግረው ነበር ለምን እንደሆነ አልገባኝም ለዚህ ነበር በጊታር የሚመለከው ለዚህ ነበር በኋላ ግን አንዳንድ ነገሮች እየተስተካከሉ ሲመጡ ደግሞ ሰዓት አጠብቁ እና ሰዓት መጠበቅ ተማሩ እንጂ ያሁንም ቢሆን የፎስ ፕሮግራም የሚሽት ፕሮግራም ቸርቻችን አለ ግን ኢምፕራክቲካል ሊሰራ አይችልም ማለት ጊዜ ይፈልጋል 3 4 5 ሰዓት ይፈልጋል እና በዋናነት ቻሌንጁ እሱ ነበር አንደኛው ሁለተኛው ደግሞ ያው የማይቀበሉ ሰዎች ነበሩ እዛው ወገኖች ሆኑ እኛው የሆኑ ይሄ የመንፈስ ቅዱስ አሰራር የመንፈስ ቅዱስን አሰራር እነዚህ የሚመጡ መገለጦች በመውቀታ ናቸው ፈውሶቹ ፌክ ናቸው የሚል እንትን ነበር ያው እንግዲህ እሱ እንዳለው በየቅዳሜው እየተመሰከረ ያው መተውም እኮ ቼክ አርገውም ያዩ አይመስልኝም እኔ እውነት ሰው ተፈውሷል አልተፈወሰም የሚለውን ግን በሽ ነበር ማለት ሁሉንም እንኳን ማስተናገድ አይቻለም ነበርና ብዙ እንትን ይያለ ሰዎች ይሄ ስለነበር አንድ ጊዜ ሲምፖዚየም ሁሉ አዲስ አበባ ማዕከል እስከሚዘጋጅ ድረስ በጸጋ ስጦታዎች ላይ ቤተክርስቲያን በቃ ግልጽ የሆነ ውይይት ፌክ ነው የሚሉ ሰዎችን እና መልስ እንድንሰጥ
እንኳን እንደዚህ አይነት ነገር ስለማይመቸኝ አልልኩ ወንድሜ ታሪኩ ሄዷል መጋፈጥ ስለሚችል እሺ ግን ደስ የሚለው እኛ መልስ ሳንሰጥ እንደውም ትዝ ይለኛል አንድ ቤተክርስቲያን ሽማግሌ አይቶት እንደዚህ አይደለ እንትኑ አር መሰለኝ ምንድነው ከላይ ቁጭ ብለህ ጉባኤን ዲ ምትጫን ተመስላለ ብራ ፓናል ውይይት ነበር ተዘጋጀው ኦኬ ፓናል ውይይቶች ሁለት ጊዜ ተዘጋጅቷል ይገርም አንዱ እዚህ ምን እየተዘጋጀው ነው አንዱ ወይዘሮ ኢትዮጵያ አዲስ አበባ ማከለ ነው አንዱ ኤግዚቢሽን ማከለ ነው ኤግዚቢሽን ማከለ ሳይሆን ሲሪየስ አበባ ማከለ አዲስ አበባ ማከለ ማለት ነው 6 ኪሎ አዎ ሲሪየስ ነበር እሱ ስለ ልሳን ልሳናውን በጉባኤ ላይ ለጸጋ ጾታው ስለ ትም በዲኖሚኔሽን ሆኖ በሙሉ ወንጌል ሁሉ አሉ የተወሰኑ ግሩፖች አሉ ይገርም ነው የተወሰኑ ግሩፖች አሉ ቸርቹም ማለት ትልቅ ትላልቅ ሰዎች ናቸው ቤተክርስቲያንም ልታጣቸው አትፈልግም ተደማጭነትም አላቸው ኦኬ ይቅረብ ተባለ ገባ እና ቀረበ ያን ቀን ዮኒ እንዲዳልኩት ባከኔ ዚያሊድ ምናምን ብሎ ቀረ እኔ በፍጹም አልቀርም አልኩና ግን ለብቻ የተቀመጠ ወደኋላ ኤግዚቢሽን ማከል ሰብሰባ ማከል ወይ ተከወነ አቀማመጡ እንዲህ ምናምን ነጭ ትክክል እና ሁሌ 3 ቀን ነው ተዘጋጅ ሆኖ በቃ ሶስቱም ቀን ለብቻ ወደኋላውኝ ዝም ብዬ ሰማሁ ስለ ልሳን ይላሉ የተለያየ ነገር ስለ መገለጡ ምናምን በቃ ጽሑፍ ይቀርባል ገባ የተለያየ ነገር ይቀርባል እና ታደረው አዎ ሙሉ ወንጌል ቤተክርስቲያን ከርም እና ግን አየ ደስ የሚለው ነገር ደግሞ በሳል ሊደሮችም ስላሉ ፓስተሮቻችን እና ፓስተር መርድ በጣም የሚገርም ሰው ነው ገባ መንፈስን የሚለይ ሰው ነው አካይድን ያውቃል ምን ሊሆን እንደደረገም እንደተፈለገም ይገባዋል ገባ እና መጨረሻ ቀን ላይ አየኛል ማለት እና ሁለተኛ ቀን ላይ አየ ምንድነው አቀማመጥ እኮ ከበደናል እንዴ እኮ የተጫንከን ነው ያለውና ምን አልኩ አላወራ ማንንም አጠገቤ እንዳይቀመጥን ፈልግም እንዳናግሩ ይያልኩ ማለት መጨረሻ ምን እንደሞልኝ የመጨረሻ ቀን ላይ ይገርማል አንዳንድ ሰዎች አሳምሰጀው ሙሉ ወንጌል እኮ ነች እቺ ቤተክርስቲያን ፔንታኮስታል ቸርች እኮ ነች እንዴት ነው ስለ መንፈስ ቅዱስ ሙላት እና ለምናወራ ምን ሰዎች ተነሱ እነጋሽ ከበቦ አሁን ወደ ጌታ ሄደዋል ኦኬ ድንገት ተነሱ ሌሎችም ሰዎች ንጉሴ ብልጫ አው ኦኬ ነው ወንድም ንጉሴ ብልጫም ተነሳ እንደውም አለ እንዴ በማንጠበቅ አገባ በእኛ ስላልሰራ ነው ያለሱ ምን ሞቲቬሽን ትንሽን መርምር አለ በእኔ ለምን አልሰራም ነው በእነዚህ በማንጠብቃቸው ትናንሽ ልጆች እግዚአብሔር ስለተገለጠ እግዚአብሔር ስለሰራ ነው ማመስገን ሲገባን ምንድነው ይናይል እንትንም ያደርገን ምን ነገር ተነሳ ፋይናሊ እግዚአብሔር ፕሮግራሙን ቀየረ ሲቀይር ፕሮግራም ይመራ የነበረ ሰው እየጠራ እንግላዊ ታርኩ በእኛ መካከል አለ ወጥቶ እንጸልይ ይፈልጋለሁ በጸሎት ይዝጋልናል ምንም ማላልኩ ቀጥ ብዬ ወጣ ይጀመርኩት ዝለኛል በልሳን ፍሬዝ ጋር ተቃውሞም ልሳን አይደለ በልሳን ነው ፕራክቲካሉ ነው የምታሳዩ ገባውን እዛ ጋር ይሰራ ላይ ሰራ አይደለም ስለመዘ በልሳን ሲጀምር ተጀመረ ቤቱ ጨሰ አልኩ ትንቢት መጣ በትንቢት እና በልሳን ተቋጨ ፋናል ውይይቱ የቀረበ ወረቀት 0 ሆነ እንዴ አይነት ቻሌንጆች ነበሩ እና ቀደም ዮኒዬ ደሞ እንዳለው ዮኒዬ ግዜ ወሰጀባለው አይ እና እንዳለው ደሞ የሰዓት ጉዳይ ዋና ነገር ነው ያጨርስ ለምን ያን እንትን እንዳለውን ራሱ ሳስቡ አይገባኝ ታቃለ 7 ሰዓት የመጨረሻ ሄዳችሁት ምን ነገር ነውጣ የሜዶን እና ፋርዝግ ተባለ አንድ ቀን ዮኒ እንዳለው አልጨረሰም ቀጠለ እኔም አንድ ቀን ተመድባል ፕሮግራም የሚያስጠብቅ ሰዓት ያለ ያል ሰዓትን የለ ጨርስ ነው ዘና ሰተጠሩ ነፍሳቶች ዳኑ ሊጨርስ አባታችን ሆይ ማለት ጀመረ አባታችን ሆይ ይያልኩ መገለጥ መጣ በአጋንንት ተታሰረች ሴት እዚህ ጋር አለች አለኝ ትፈታ የሚል ድምጽ ቅርታ አርጉልኛ ንግዜ ጸጥቶሉ በመንፈስ የተያዘች ሴት አለች እቺ ሴት ነጻ መውጣት አለባት ብዬ
በናዝሬቱ በኢየሱስ ክርስቶስ ስም እንዲያነ መንፈስ ውጣ ስል የሚጮውከትኛው ነው ከሽማግሌው ጀርባ ሰዓት ካስከባሪው ከሰዓት አስከባሪው ጀርባ አጋንንቱስ አይጮይ መንፈሱስ ጮህ ዙሩ እንዴ ካኔ ጀርባ እኔ ጋ ስል እኔ ያውላ ወራ መጨስ ወስት እንደንትላ ከእናንተ ማይጠፋ ማይነት ነገር ጊዜ እንትናል ቻሌንጅ ነበር ያን ቻሌንጅ ነው ሌላው ቻሌንጅ ጽሁፍ የሚያቀርቡ ሰዎች ነበር ኦኬ ጽሁፍ ስለ ያኛው ኦፊሻል በሆነ አይደለም የቀረው አዎ ፓስተር ምርድ ጋር የመጡ ነገር አሰት ነው በጣም መጠንቀቅ ያስፈልጋል ቸርቻችን እየተበላሸ ነው የምል የተለያየ ጽሁፍ ክርስቲያኒቲ ኢን ክራይሲስ ነው ምን ነው ምላን መጻፍ ነበር seductions of Christianity in crisis ቢል ከዛ ደግሞ አማርኛ ደግሞ ትርጉሞች መጣስ ጀመሩ እሱ ላይ ተንተራሱ ማለት ነው እሱ ላይ ተንተራሱ ልክ ተቃውሞ ያስነሳብን የነሱ መጽሐፍ effective seductions of Christianity እና Christianity in crisis ጋሽ ምድር ጋር መጥቶ ወርቅ ጽሑፍ ማቅረብ ጀመሩ ማለት ነው ይገርምልኝ እንግዲህ እነኚህ ሰዎች ዋንግቹን የሚቃወማሉ እና ቤንን ይቃወማሉ እኛንም ጨምሮ አንድ ላይ መስመር ውስከቶ እንትላሉ እና ጋሽ ምርድ እኔ በጣም ምገረምበት የቸርች መሪ መሆን አለበት ነገር በጣም ጋሽ ምርድ ግን ነው አልተቀበላቸው ለኛውም ካን ሙሉ በሙሉ አይነገረን ትንጫፍ ነው ምነገረን ኦኬ የሆነ ነገር አለ የስ እየተጠነቀቃችሁ ግን አገልግሎታችሁን ቀጥሉና አንተ ይለናል ኢንካሬጅ ያረጋችሁ ነው ብዙ ፕሮቴክት ያረጋል በብዙ ነው በብዙ ነገር የተበቀን በቀሱን ያ ነገር አለ አልፎ ተርፎ ደሞ ፐርሰናል ለኔም ደብዳቤ የተጻፈበት ጊዜ አለ ግልባጭ ለኢትዮጵያ ሙሉ ወንጌል ቤተክርስቲያን ግልባጭ ለአዲስ አበባ ሙሉ ወንጌል ቤተክርስቲያን ግልባጭ ለወንጌላዊ ተርቁት የተራሰ ብሎ ስንት ገጽ ነው 12 ገጽ 12 ገጽ ደብዳቤ ልክ ወደ ፎስ ፕሮግራም ልንገባ ስንል ብቻ ተሰጠ ከቸርች ተሰጠ እንግዲህ ተመልካቾቻችን በጣም መንፈሳችሁ ከፍ ይያለ የእግዚአብሔርን ስራ በእውነት የተሰራውን እየሰማችሁ ህይወታችሁ የታነጸ እንደሆነ አስባለሁ ካፍታ ቆይታ በኋላ ተመልሰን እንመጣለን ጠብቁን እንግዲህ ወዳጆቼ ተመልሰናል አሁን ቀጥታ ሁለቱም ፓስተሮች እግዚአብሔር የሰጠን በትውልዳችን እንደ አባት ናቸው በእውነት እኛ መስክሮች ነን ሁሌ እናገራለሁ ያገልግሎትን ፓሽን በተለይ ዴሊቨራንስ ሂሊንግ ፕሮግራም እናንተን በማየት ነው በእኛ ትውልድ ላይ ተጽኖ የመጣው መልካም ተጽኖ ማለት ነውና እግዚአብሔር እናንተን ስለሰጠን በጣም ደስ ይለናል ስገልጸው ዮኒ እንዴት እንዳያላቀም ርሱን አይቷል መሰለኝ ከሲኦል የተላከ ደብዳቤ አታነብም ብሎ ከእጄ ቀማ እስከዛሬ ምን እንደምል ያ ደብዳቤ ነው ያላቀ አላወቁ ዮኒ ነው ከእጄ ወሰደ ቀደደው ጣለው ይገርማል ሰባብረው ነበር ያለው ወደ አገልግሎት ይወጣ እንዴ አይ ከዛም በኋላ ያለው ነው አገልግሎቱን ለመምጣት ሆን ብሎ ታስቦ አይ ቃላት ተመርጦ ነው እንትን የተደረገው እነዚህ ነገሮች ነበሩ እና ያልገባቸው እነዚህ ሰዎች እንግዲህ አንዳንድ የቆዩ ናቸው ሲኒየር ሰዎች ናቸው ቸርቾስት እና ሲናገሩ ይደምጣሉ እና ህዝቡም ያደምጣቸዋል ግን እግዚአብሔር ረዳን ልብ ስፋት ሰጠን አንዳንድ ብቻ በጣም ስከብደን እንጸልያለን እግዚአብሔር ወይ በቃ ለነኚህ ሰዎች አጀንዳ ስጣቸው ሌላ አጀንዳ ስጣቸው ብለን እንጸልይ ነበር የውነት በጣም እንትስ ያደርጉታችን ተስማምተን እንጸልይ ነበር ወይ ተመስገን እሱንም አዎ በቃ ይዘጣቸው ነበር ሌላ አጀንዳ ይሰጣቸዋል ሌላ ይዘጣ በጣም ነበር ሱ ላይ ቢሰማን በጣም እግዚአብሔር ይሰማን ነበር እኛ ጋር ይدرسው ነበር እዛ በቃ በብዙ ነገር ላይ ሲጨቃጨቁ ይሄ አንዱ ቻሌንጅ ነው ሌላው እንግዲህ ምል ቻሌንጁን ደሞ የቀነሱት ነገሮች ቲሙ የጸሎት ጓዱ ትልቅ ነገር ነው አንድ ልብ አንድ መንፈስ ነበር አንድ ዮኒዬ ካመመው እኔ የሚያመኝ እኔ ከከፋኝ እሱም ይከፋዋል እና በቃ አየ
ማበረታታቱ እኔ ጋም አለ እሱ ጋም አለ እንደጋገፋለ ምን ላ አንዳንድ ቀን እኔም ጭጅ ባክኔ እንደውም አንድ ቀን ትዝለኛል ባክኔ አሁን አሰብክ ምን አልልም በቃ እናንተ የፈለጋችሁት አድርጉ ብዬ በጣም ተዘምቶኝ ማለት ነው እና ቁጭ አልኩና ከፈለጋችሁ ግን ጸሎት ይመራላችኋለሁ ብዬ ወጣሁ አላፍነቱም አለ ገባ በአንድ በኩል ደግሞ ለዮኒ የምጠነቀቃለሁ እሱ ሰራተኛም ነው በዛን ጊዜ እየሰራ ነበር ዮኒ ሰራተኛ ነው እንዴ በሱ አይደለም እንዴ ኖር ነው አሪፍ ምሳ እኮ የሚጋብዘን ዮኒ ነው ዮኒ ነው እና ይሰራ ነበር እና ሌላም የተለያየ ቻሌንጆችም ስለነበሩ በወቅቱ እሱ እንዳይጎዳብኝ ይፈልጋለሁ ገባ እና እሱ አታክ ከተደረገብኝ በቃ ሁላችንም እንትናል ምን ነገር ስጋታ ሶሪ ተመስገን እንትን ነው ተመስገን ያዝናል ቶሎ ብሎ እንትን ምሎ አልቃሻ ነው ያለቅሳል ወደ ጌታው ያለቅሳል ወደው አልቅሶ ይወጣለታል ገባ ይወጣለታል በቃ እንትን ይላል ችግር የለው ይሄናል ፔን ውስጥ አይቆይም እና እኔ ግን ይበሳጫል አጋንንት ይወጣ የሁሉ ነፍሳቶች እየዳኑ እግዚአብሔር እንዴ እየሰራ ዋይ ይላሉ ገባ ምንድነው ምናምን ዋላ ላይ ቆይ ሄዶ ሄዶ ፕሮግራሙን ከኛ እጅ ለመቀበልም ብዙ ነገር ተደርጓል አይደል የሆነ ብዙ ነገሮች ናቸው እና በጣም እንትን ላለውና ያን ቀን እንዲሰምጬ አክ አንተ እናንተ ፈልጋችሁ ተነጋገሩ ይብዬ ወደ መድረክ የሚገርም ግን ተናድጄ ማለት ነው መድረክ ላይ ወጥቼ እንደዛ አጋንንት ወጣቀ ዋው ከዛ ይሆን ይቆላ ይስቅብኛል እንዴ ተናደሽ አጋንንቶቹን ፈጅሽ እኮ ይህን ናይል የእግዚአብሔር ጸጋና መደጋገፍ ነበረ እና በእንዲ ይህም ስላለ ቻሌንጆቹ እንደ ቻሌንጅ ሳንቆጥራቸውን አለፍናቸው ይህን ናይል የቤት ስራ አልሆኑብን ህብረቱ ስለነበር ህብረቱም ነበር ደግሞ ስትናገሩ ፓስተር መርድ ያው ሲኒየር ፓስተር ነው በሙሉ ወንጌል ደረጃ ቀላል አይደለም የፓስተር መርድም ድጋፍ ቀላል አልነበረም እንደዚህ እንደው አብሯችሁ ጎሽ የሚሏችሁስ ነበር ወይ ልክ እንደ ፓስተር መርድ ከመሪዎችም ሊሆኑ ይችላሉ ከህዝቡ መሃል እንደው አክልግሎታችሁን የሚያስቀጥል ነበር ወይ ተዘሚለ አሁን ተዘለኝ እንጂ ሙሉ ወንጌል አንዱ ጥሩ ነገር ምንድነው ተቃውሞም ቢኖር የተወሰነ ሰው ድምጽ እኮ ብዙ ይጮሃል እንጂ አብዛኛው ሰው የመንፈስ ቅዱስን ሙቭ ይወዳል ሙሉ ወንጌል ጥሩነቱ ያ ነበርና ብዙዎች ይኖራሉ ከሽማግሌዎችም ከአገልጋዮችም ያሰባሉ ሳፖርት የሚያደርጉን ነበሩ ግን ውላል አስተውሳቸው ይኖራሉ አሉ ለምሳሌ ከህዝብ አቅጣጫ ከሆነ ፍራቻችን እንደውም የነበረ እኔና ዮኒ እንጠነቀቅ ነበረ የሙሉ ወንጌልስ በጣም የፍቅር ህዝብ ነው ለጋስ ህዝብ ሪሊ ስንወጣ ረጅም ጊዜ ልቤን ይጎዳኝ ነገር ቢኖር ከዛ የዋና ቅን የፍቅር ህዝብ ከዛስ በመላእክቴ በጣም ተጎድቻለሁ እውነት ነው የመጨረሻ አክባሪ ህዝብ ነው እውነት ነው በጣም በዘመኔ ሁሉ በዘመናችን ሁሉ ማንረሳ ታዛዥ ህዝብ የፍቅር ህዝብ የእግዚአብሔር እጅ መልከትብ ባንተ ላይ ይዩ ጸጋ ባንተ ላይ መኖሩን ይወቁ ከዛ በኋላ ህዝቡ ካንተ ጋር አይሞታል ወነቱን ለመናገር እነሱ ነበሩ አንዳንዴ ሳናቅ ምል ቦስታም ሰጡን ምንምሉ የተለያየ ነገር ያውም እየተጠነቀቅንኛ እየፈራ ምንያን እና እንደው ምን ፈራ የነበረው ህዝቡ ሬ ህዝብ እንዳመልከን አለ አይደለ የጌታን ክብር እንዳንወስድያን በጣም ላለመቀበል ላለመስማት እንደናል ህዝቡ በጣም ነው ወደን በጣም ነው የሚደግፈን በርቱ የሚሉን ማለት ነው ከመሮች መካከለም አብዛኛዎቹ እነቱን ለመናገር የቤተክርስቲያን ሽማግሌዎች ዳቆናቶች በሙሉ ዳቆናት በሙሉ ከኛ ጋር ናቸው ሽማግሌዎችም ከመለ ከ40 ሽማግሌ ነበር እንግዲህ በዛ አንዱ ለቱ ምናምን አይጠፋም ሆናል እንጂ አብዛኛው ከኛ ጋር ናቸው ከኛ ጋር ነው የኳየሩ ኤኳየር ቢ ኳየር እነዚህ ያለ ነገሮች ሙሉ ወንጌላዋን ሲኒየር ወንጌላዋን ነበሩ የተወሰኑ ሰዎች ጥያቄ ቢኖራቸውም አብዛኞቹ ከኛ ጋር ነበሩ ይወዱንም ነበር የእውነት ያከብሩንም ነበር እና ይሄ አለ እነዚህ ተቃውሞን በቃ ቋሚ ስራቸው ያደረጉ ሰዎች ያው ቻቹ ጻሉ ናቸው ግን ትላልቅ ስራ መንግስት ስራ ላይ ደግሞ የተቀመጡ ትላልቅ ሰዎች ፖዚሽን ያላቸው ናቸው ፕሮፌሽናል የሆኑ ሰራተኞች ናቸው
ዶክተሮችም ሊሆኑ ይችላሉ፣ አንዳንዶቹ ኢንጂነሮችም ሊሆኑ ይችላሉ። ገባ? ትላልቅ ሰዎች ናቸው። ጥናት ነው አምጥቶ እንትን ብሉት እና ያጠኑና እንትን አላሉና በቃ ያከባን ነበር። ግን ያው ጋር ሽመርድ በዋናነት ከኛ አዟቹ እንዴት ነው ይላና ለመጡ ድምጹ ራሱ ይባርከናል። አየ የጋሽ መርድ ፈገግታ ብቻ ሁለት ወር ያስከዳል። ገባ? ምንም ነገር ቢኖር ማለት ነው። እና ሊደር አጠገብ ካለ ምንም ችግር አልነበረምና ቻሌንጆቹን እንደ ቻሌንጅነታቸው ሳንቆጥር ቲሙ ደሞ አብሮ ይጸልያል፣ እጅ ጭኖ ይጸልዩልና ላይ ማራገፍ የሚባል ነገር አለ። አው ቲ ቀዳሚ ፎስ ፕሮግራም ኖ ከመግባት በፊት ልክ ቀዳሚ ፎስ ፕሮግራም አለ ያለ ወደ ፕሮግራሙ 3 ሰዓት ምናምን ነው የምንወጣኛ መድረክ ላይ። ከመውጣታችን በፊት የተጋበዘ ዘማሪ ይኖር የተጋበዘ ምናልባት አንዳን በኋላ ሰባኮች መጋበዝ ጀመር ይኖር በቃ ማራገፍ እንገባለን። መሃል ላይ እጃቸውን ይጭናሉ። ሸክም ካለ ከላይ ላይ የጠላት ፍላጻ ካለ በላይ የተለያየ እመም ካለ የእውነት ይራገፍላል። ታውቃለህ? ተራክፎልህ ቀና አብለን የምትለው የእግዚአብሔር ክብር ይገለጣል። ከዛ ሻምበል ብርቄ ወንድም ያንን ፖያናቸው ነው በኋላ ላይ ሻምበል ብርቄ ተመደቡልን። እሳቸው ወደኛ መጣን። እንግዲህ የዩኒ ማገልግሎት እየጨመረ በኃይል ሲሄድ ሻምበል ብርቄ መጡ። በቃ ያን ሲጀመር ገና ሙዚቃ ማለት ብርቅኔ ሻምበል ብርቅኔ አሁን ወደ ጌታ ሄዷል አይደል? እና እሳቸው በጣም ከኛ ጋር የነበሩ ሰው ናቸው። እግዚአብሔር ብቻ ቲሙም ስለሚደጋገፍ አለፍ ነው ለማለት ፈልጌ ነው። ፕሬዝ ጋድ። በጣም በጣም ራስዎን ኢንስፓየር ይሆንኩ ነው በእውነት። እግዚአብሔር ስሙ ይባረክ። ምክንያቱም እግዚአብሔር የሰራው ነው ወደ ኋላ ሄደን እንድናስብ። ለዚህም ተወለደ ደግሞ እንዲህ አይነት ዘመን ነበር እግዚአብሔር በኃይል የሚሰራበት በቲም ስፕሪት። አሁን አይተን ከሆነ እንግዲህ አንዱ አንዱን ረግጦ ለማለፍ እንጂ ተያይዞ ለማለፍ አይደለምና ቀጠና ሁለት ውስጥ እኔ ያየሁት ደስ የሚለኝ እስቲ ነመድን አሁን እነ ሰለሞን ከተማ ለዳዊት ስቲል ያገለገሉ ያሉ በዚህ ውስጥ የወጡ ናቸው። እና አሁንም እንዲህ አይነት ሚስፕሪት ምድራችን ላይ እንዲበዛ አንዱ ጸሎቴ ነው። መልእክታችንን ወይም ሐሳባችንን እየተቀለልን ስንሄድ ምናልባት እንግዲህ መልካም ጎኖቹን ጅማሬውን አይተናል። ፓስተር አሁን የሰላም ወንጌል ቤተክርስቲያን እግዚአብሔር ራይ ሰጥቶ መስረተ እንግዲህ እያገለገልክ ነው ኦልሞስት 10 አመት ስራ አሁን እንግዲህ 14 አመት 14 አመት እንግዲህ ግዜ ፓስተር ዮናስ ያው ቃል ኪዳን ቤተክርስቲያን ማን አንተንም ትቀድመው ይመስለኛል። ቸርች በመጀመር ያንተ ስንት ጊዜ ሆነ? ወደ 19 አመት 19 እና ቀላል ጊዜ አይደለምና አሁንስ እንደው ከሙሉ ወንጌል ቸርች ጋር ያላችሁን ህብረት ምን ይመስላል? ይሄስ የፎስ ፕሮግራም ምን ላይ ነው ያለው? ለተመልካቾቹ እንደው እሱን ብናሳውቅ ደስ ይለኛል። ካረንትሊ ፓስተር ወደ አንተ ልምጣና አሁን ከሙሉ ወንጌል ቤተክርስቲያን ጋር ያለ ህብረት ምን ይመስላል? ያው ቸርች ፕላንት አድርገ ኦልሞስት ወደ 19 አመት ህዝብ እየመራን ያለው ያስ የፎስ ፕሮግራም ምን ላይ ነው ያለው? እጅ ያገለግላለሁ ይጠሩኛል። የሁድ ፕሮግራም ላይም ማገልግያለሁ። ስንት እንዳገለግልኩት እዛ አይለኝም። የቀዳሜ ፎስ ፕሮግራም ላይ ግን አልፎ አልፎ እየሄድኩ ማገለግልበት አጋጣሚ ተፈጥሯል። ያው እንደወጣን አካባቢ ነው ልብ መሸካከሩ የነበረው። ያልተለመደም ነገር ነበረ። በኋላ ግን ሰውም እንግዲህ ልብ እየገዛ ሲመጣ ምን ግፋት አለው ስራው እየሰፋ ነው የሚለው ነገር ሲመጣ እና እንደውም በመድረክ ላይ ጠርተው ይሄ አንድነት ጊዜ እንደዚህ ሁሉ አልፎ አልፎ የተዘጋጀበት ሁኔታ ነበር። እኔ እንዳጋጣሚ አብዛኛውን ጊዜ ውጭ ነበርኩ እንደዚህ ሲዘጋጁ እና ቆጭቶኛል አምልጧል። እና ትልቅ ነገር ነው ያደረጉት። ጌታ ይባርካቸው። እና ጥሩ ግንኙነት እንዳለ ነው እኔ ማስበው። እኔም ያው ቤተክርስቲያኔን እወዳለሁ። ሙሉ ወንጌል ማለት የወጣሁት መድረክ ሰጥተውናል። እንደውም አንድ ጊዜ ቸርች ፕላንት እንዳደረግን አስቂያቸዋለሁ። ማለት አባልነት ካርድ የሚሞላበት አዘጋጅተው ከኔ ጋር ያሉ ፓስተሮች አምጥተው ሰጡኝ እና መጀመሪያ አንተን የምትሞላው ምናምን አሉኝ። ምንድን ነው ስላቸው የአባልነት ነው ሲሉኝ፣ እንዲ አላወቃችሁም እኔ እኮ ሙሉ ወንጌል ነኝ አልኳቸው። በጣም በጣም አሳቃቸው እና መጀመሪያ ተረሳም
ቻሌንጁን ብዙ አወራን እንጂ መልካም ነገርም እንተናችን ውስጣችን እግዚአብሔር ያስቀመጣቸው የጸጋ ስጦታዎች የተገለጡት በነጻነት የተሰጠን መድረክ ላይ ነው። ቅድምም ታሪክ እንዳነሳው ተቃውሞ ብቻ ሳይሆን ሳፖርትም ስለነበር ህዝቡ ደግሞ በጣም ይወደናል። ከወደደህ ደግሞ ሰው ይጸልይልሃል በጣም እሱ በጣም ሳፖርት አድርጎናል። እና በዛ ሁኔታ ላይ ነው እንግዲህ በጣም ፓስተርስ ወደ አንተ ልመለስ። ግንኙነት አለ ከቤተ ክርስቲያን ጋራ እቺስ ሙሉ ወንጌል ቤተ ክርስቲያን በህይወታችን ታሪክ ውስጥ በአገልግሎታችን ታሪክ ውስጥ ትልቁ ድርሻ ያላት ቤተ ክርስቲያን ነች በየትኛውም ዘመን ማለት ነው። በዚህ አጋጣሚ በእውነት ቤተ ክርስቲያንንም ላመስግን እወዳለሁኝ። እድለሰ ቀድም ዮኒዬ እንዳለው እድል ሰጠችን ቤተ ክርስቲያን ነች መድረካውን የሰጠችን ቤተ ክርስቲያን ነች። እና ያውም ከባድ በሆነ ጊዜ ማይኳን ሰጣን መድረክ ሰጣን አገልግሉ ብላ በውጻችን እግዚአብሔር ያስቀመጠውን ጸጋ እንድናካፍል እንድናድግ ያደረገችን ቤተ ክርስቲያናችን ነች። እና በወቅቱ ስለነበሩ መሮች በእውነት ለፓስተሮቻችንም ቴንኪው ማለት ፈልጋለሁ እግዚአብሔር ይባርካችሁ ማለትም ፈልጋለሁ በእውነት መክሮናል you know አቅጣጫ ሲዞናል። በተለይ ፓስተር መረዱ ለሚነግረን ነገር የመድረክ አያያዝን ይነግረን ነበር። እኔ አሁን የመድረክ አያያዝ የተማርኩት ከሱ ነው። ህዝብን ስለማክበር ህዝብን አለማስቆጣት ህዝብን ለማገልገል ነው የተጠራን እንጂ ህዝቡን ለመናቅ አይደለምና ይሄንን ህዝብ ካከበራችሁ ነው እግዚአብሔር የሚያከብራችሁ ማለት ያ አይረሳኝም። የህይወቴ ዘመን ሁሉ መመሪያ ነው የሆነኝ እኔ እና ትላልቅ መሮች ናቸው የነበሩን የታደልን ሰዎች ነን። ብዙ ጣጣችን ጨርሶኛ አንድ ጊዜ እንደውም እንደዚህ ብሎኛ ጋሽ መሪድ የሆነ ጊዜ ስልክ ደወልኩለት እና ደወልኩለት እንደዋወላለን ሁሌ ማታ ላይ መስለኛል ወደ 4 ሰዓት ቢደውልለት አልገባም ተባለ እና ወደ 5 ሰዓት ምናምን ላይ ደወልኩለት አሁን ገብቶ ስልክ አነሳ። ምን ነው ዛሬ ምን ሆነ ነው ምናምን አልኩት። አይ ሰብሰባ ነበርኝ የቤተ ክርስቲያን ሰብሰባ የመሮ ሰብሰባ ነበርኝ አለ። አይ በጣም እኮ አመሸብዬ ነው አልኩት። አንተ ምን ቸገረ ወንድሜ አለኝ። አንተ ምን ቸገረ እና በዚህ መንጋ በዚህ ወጣ በዚህ ገባ በዚህ ወጣ አትልም። ቀዳሜ ጧት ብቻ ትመጣና አጋንንቶችን በዚህ ውጡ በዚህ ግቡ ትላቸዋለህ። ሌላ ነገር አንተ ምን ይቸገረ መድረኩ ተዘጋይቶ ነው የሚጠብቃለኝ። ወንለ መናገር ያ ስትረስ አልነበረንም። ያውን ያስተዳደር ስትረስ አልነበረንም። ምንም አይነት ቤተክርስቲያን ቷ ምን ደረጃ ላይ ነው አለችው የሚለው ነገር ገባ ምናቆ ነገር አልነበረም። እና ሁሉ ነገር በቃ እነሱ ናቸው መሰሩልኝ ነበርው። እና ፋይናንስ ይኖራት የውጽ ቻሌንጅ ኑራት ያስተዳደር ቻሌንጅ ኑራት ምን እኛ ምናቆ ነገር የለም መድረካችን ብቻ ነው የምንይዘው። እና እንደውም በእውነት ለመናገር ከሆነ አንድ በጸጋ የሚያገለግል ሰው ትልቅ መንገድ ነው እሱ ምንም ብዙ ነገር ውስጥ ባይገባ። እና እንድናድግ ያደረጉንም ከዚህ የተነሳ ነው። ግጭት አልነበረም ገባ። አሁን የሆነ አላፍነት ብሰጡ ዛጋ ትጋጫለህ የሆነ ነገር ብኖ ዛጋ ትጋጫለህ። እኛ የሚያጋጨን አገልግሎት አለበት። ሌላው ከባድ ከባዱን ያዘችው ቤተክርስቲያን ነች። እና እነሱን ልናመሰግን እንወዳለን። እድል ሰጡን የታገሱን ያመኑን መሮች ቤተክርስቲያናችንን ምን ጊዜም ቢሆን እግዚአብሔር ያከብርልን እንላለን። ሌሎችም ደግሞ በወቅቱ የተረዱን አብሩን የሚያገለግሉን ቲሙ ከሁሉ በላይ ደግሞ ጸሎት ጓዱ እነሱ አየ በማይታይ መድረክ ውስጥ ነው አሉት ጓዳ ነው አሉት ካሜራው ይገባንኛነን የነሱ ጸሎት ነው እኛን የደገፈን። እነሱ ከጀርባቸው ባይሆኑ ኖሮ እኔና ዮኔ ምንም እናደረጋችን ምንም ለማናገር። እና ውስጥ ገብቶ አጋንንት ሲጮይ ሰዎችን ያወጡ ይደግፉን ነበር ያከብሩን ነበር ይወዱን ነበር የጸሎት ጓዶች። በዚህ አጋጣሚ ቴንኪዩ ማለት እንፈልጋለን እግዚአብሔር ይባርካችሁ ማለት እንፈልጋለን። ዳቆናቶች ኳየሮች መሰስቱን ምመን ህዝብ በጣም መሰስተን ህዝብ መላያታችሁን አንፈልግም ነው የነበረ ህዝብ እግዚአብሔር ይባርካችሁ ማለት እንፈልጋለንና አሁንም ቢሆን እንግዲህ ባጭሩ ግንኙነት አለን። ቀድም ይሁን ይሄ እንዳለ አልፎ አልፎ ሄደን እናገለግላለን ቀዳሚ ፎስ ፕሮግራም
ፕሮግራሙም ያው ከእግዚአብሔርም ስለሆነ ቀጥሏል ሊቀጥለ ነው ከኛ በኋላ እንግዲህ የቀጠሉት ትዝለና ይለኛል ፕሮግራሙን እናዩን ልናቆም ስንል ለተመስገንና ለመድን እጃችን ጭነን ጸልየን ነው የወጣነው እንደምንወጣ ባውቁም እንሱ በወቅቱ ማለት ነው ያው እጃችን ጭነን ጸልየን ገባ መንፈሳዊ ርክክብ ተካሄዶ ነው እንትን የተደረገውና በኋላም እንግዲህ ከነመድን በኋላም ከኛ በኋላ የተነሱ እነመድን ናቸው ለተመስገን ነው ተመስገን ኦፍ ኮርስ ከኛ ጋርም ያው በኋላ ላይ የምጣሱ ነው ከሁለታችን በኋላ ተመስገን ነው ከዛ መድን አይደለ ከዛ በኋላ ሰለሞን ከተማ መጣ ከዛ እንግዲህ ሌሎች ልጆች መናውን ደሞ አሉ እንግዲህ ብዙዎች ወጣቶች አሉ እነ ፍሬው እናያቸዋለን እና በጣም ፍቅር አላቸው ለኛ በጣም ፍቅር አላቸው በእውነት ይጠሩናል ቀደም ይሁን እንዳለው በዓል ሲያደርጉ የቀዳሜ ፎስ ፕሮግራም በአመት አንድ ያከብራሉ ይሁን ይውጪ ነበር እኔ ተገኝቼ ነበር አገልግዬም ነበር እና ጥሩ ግንኙነት አለን ከቸርቹ ጋራም